ጣና ሃይቅ ከኢትዮጵያ አንደኛ ከአፍሪካ ደግሞ ሁለተኛው ትልቁ ሃይቅ ነው። ስፋቱም 3500 ካሬ ኪሎ ሜትር ይሸፍናል። ጣና ሃይቅ በጥንታዊው የግዕዝ ቋንቋ አገላለጽ ጻና ሃይቅ ይባላል። ድንግል ማርያም በገዳሙ የነበራትን ቆይታ አጠናቃ ስትመለስ ጻና በደመና ወይም በደመና ጫናት የተባለው በጊዜ ብዛት ለአሁኑ የሃይቁ መጠሪያ ስም ጣና መሰረቱ ኖታል ነው የሚባለው። ጣና በአጠቃላይ በውስጡ ከ37 በላይ ደሴቶች ሲኖሩት 27 ገዳማትን አቅፎ ይዟል። ከደሴቶቹ መካከል ደጋ ደሴት፣ ምትራሃ ደሴት፣ ጨቅላ ደሴት፣ ሬማ ደሴትና ሌሎችንም መጥቀስ ይቻላል። ገዳማቶች በ14ኛው ምዕት ዓመት አቡነ መድኃኒነ እግዚ ባመነኮሷቸው ሰባቱ ከዋክብት ተብለው በሚጠሩት ቅዱሳን አባቶች የተመሰረቱ ናቸው። ከገዳማት መካከል ደብረ ማርያም፣ ክብራን ገብርኤል፣ ኡራኪዳነ ምረት፣ መሃል ዘጌ ጊዮርጊስ፣ አቡነ በትረ ማርያም፣ አዙዋ ማርያም፣ ዳጋ ስጢፋኖስ፣ ይጋንዳ ተክለ ሃይማኖት፣ ናርጋ ስላሴ፣ ደብረ ሲና ማርያም፣ ማንድባ መድኃኔዓለም፣ ጣና ቂርቆስ፣ ክርስቶስ ሰምራ ገዳም፣ ራማ መድኃኔዓለም፣ ኮታ ማርያምና ሌሎችም ገዳማት ይገኙበታል። ሰባቱ ኳከብት የሚባሉት አክሱም አቅራቢያ የሚገኘው የደብረ በንኮል ገዳም መስራች አቡነ መድኃኒነ እግዚ ደቀ መዛሙርት ናቸው። እነርሱም አቡነ ታዲዮስ የደብረ ማርያም መስራች፣ አቡነ ዘዮሐንስ የክብራንና የእንጦንስ ገዳም መስራች፣ አቡነ በትረ ማርያም የዘጌ ጊዮርጊስ መስራች፣ አቡነ ሂሩተ አምላክ የዳጋ እስጢፋኖስ መስራች፣ አቡነ ኢሳይ የመንድባ መድኃኔዓለም መስራች፣ አቡነ ዘካርያስ የደብረ ገሊላ መስራች፣ አቡነ ፍቅረ ዮሐንስ የጣና ቂርቆስ መስራች ናቸው። ሰላም፣ እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን። በዛሬው ዝግጅታችን በዚህ በተንጣለለው የጣና ሐይቅ ውስጥ ከሚገኙ ጥንታዊ ገዳማት ውስጥ እጅግ አስደናቂ ስለሆነው መናኙ ገዳም የሚሰኘው ስለ ዳጋ እስጢፋኖስ ገዳም ይዘንላችሁ ቀርበናል። መልካም ቆይታ። በ13ኛው መቶ ክፍለ ዘመን መግቢያ እንደ ገዳሙ ታሪክ በ1268 ዓመተ ምህረት ግድም የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ደቀ መዝሙርና የአጼ ይኩኖ አምላክ ወንድም በነበሩት በአቡነ ሂሩተ አምላክ የተመሰረተው ዳጋ ቅዱስ እስጢፋኖስ ገዳም እስካሁን ድረስ በታሪክ ጥንታዊ፣ በእምነት ኦርቶዶክሳዊ፣ በአኗኗር ገዳማዊ፣ በሕይወት ተባህቷዊ ሆኖ እንደቀጠለ ነው። አቡነ ሂሩተ አምላክ ገዳሙን በሰማዕቱ ቅዱስ እስጢፋኖስ ስም የቆረቆሩት የሐይቅ እስጢፋኖስን ለማሰብ ይመስላል። ጥንታውያን የኢትዮጵያ አብያተ ክርስቲያናት ከሚታወቁበት መለያ አንዱ ብዙ ጊዜ የሚጠሩት በሰማዕታት ወይንም ቅዱስ እስጢፋኖስ፣ ቅዱስ ቂርቆስ፣ ቅዱስ ጊዮርጊስ፣ በአርባቱ እንስሳ፣ በቅዱስ ሚካኤልና በቅድስት ድንግል ማርያም ነው። አቡነ ሂሩተ አምላክ ወደ ዳጋ ሲመጡ በእመቤታችን ስም የተሰራች ቤተ ክርስቲያን ማግኘታቸውን የገዳሙ ታሪክ ይናገራል። አካባቢው ከአክሱም ዘመን ጀምሮ ክርስትና የተስፋፋበት በመሆኑ ይህ የሚደንቅ አይደለም። በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት ለታቦት ማደሪያነት ቦታው እንደተመረጠ መረጃዎች ይጠቁማሉ። የእመቤታችንን ታቦት ወደ ደቅ ደሴት በመውሰድ የቅዱስ እስጢፋኖስ ታቦት የገባው በአጼ አምደ ጽዮን ዘመነ መንግስት መሆኑም እንዲሁ ይነገራል። ገዳሙ ከጣና ሐይቅ በስተ ምስራቅ በጣና ማዕከላዊ ስፍራ ላይ ከደቅ ደሴት አጠገብ ይገኛል። የደሴቱ ስፋት 3 ኪሎ ሜትር ያህላል። ቤተ ክርስቲያኑ ከተራራው ጫፍ ላይ ሲገኝ የመነኮሳቱ መኖሪያ በዙሪያው ከትሟል። የመናንያኑ መቁነን ወይም መኩሬታ የሚባል ሲሆን ከዳጉሳ እህል የሚዘጋጅ ዳቦ የመሰለ ምግብ ነው። የሚበላው ተውሎ ነው፣ ያውም ወደ 2 ሰዓት የሚፈጅ ጸሎት ከተደረገ በኋላ። ዳጋ እስጢፋኖስ በኢትዮጵያ የቤተ ክርስቲያን ታሪክ ውስጥ በሶስት ነገር ይታወቃል። የመጀመሪያው ገዳማዊው ሕይወት ነው። ከዓለም የራቀ እውነተኛ ገዳም ነው። ዙሪያውን በባህር የታጠረና
ከአዕዋፍ ድምጽና ከሃይቁ የማዕበል ድምጽ በቀር ምንም አይሰማበትም። ስራ ትምርትና ጸሎት አንድ ሆነው የተገመዱበት ገዳም ነው። በገዳሙ ከመገኙት በላይ በአውሮፓ አብያተ መጻሕፍት ተበትነው የሚገኙት መጻሕፍቱ የገዳማውያኑን ዕውቀትና ትጋት ይመሰክራሉ። ገዳማውያኑ ከጧትና ከማታው ጸሎት በሚተርፈው ጊዜ አትክልት ይተክላሉ፣ ፍራፍሬ ያመርታሉ። ከዚያም አልፈው ዳጋን የተሳለመ ቱሪስት ሳይገዛው የማይወጣውን ቢለብሱት የሚሞቅ ቢያለብሱት የሚያስመርቅን ጋቢ ይሰራሉ። ያ ጋቢ በጸሎትና በተባረኩ እጆች የሚሰራ ነውና በረከቱም የማይጠገብ ነው። ዳጋ የኢትዮጵያ ቤተክርስቲያን ዕውቀት ከግራኝና ከደርቡሽ ተርፎ ከተቀመጠባቸው ገዳማት ውስጥ አንዱ ነው። በአጼ ሱሲኒዮስ ዘመን ማለትም ከ1600 እስከ 1625 ዓመተ ምህረት በገዳሙ የድጓ መጽሐፍ ላይ የተጻፈው የመጽሐፍ ዝርዝር የዳጋን የውቀት ማዕከልነት ያመለክታል። በዝርዝሩ 92 መጽሐፍት ሲጠቀሱ ከነዚህ መካከል ጥቂቱን ለመጥቀስ ያህል መጽሐፈ ኦሪት፣ ግብረ ሕማማት፣ መጽሐፈ ሄኖክ፣ መጽሐፈ ቀለሜንጦስ፣ ፍካሬ ኢየሱስ፣ ድርሳነ አርባዕቱ እንስሳ ወካህናተ ሰማይ፣ መጽሐፈ ዜና አበው እና ሌሎችም ይገኙበታል። በአዲያም ሰገድ ኢያሱ ዘመን በዳጋው ወንጌል ላይ በተመዘገበ ሌላ የቁጥራ ዝርዝር ተዘርዝሯል። በዚህ ዝርዝር ተጨማሪ መጽሐፍትን አካቶ 111 መጽሐፍትን ይጠቅሳል። ዳጋ እስጢፋኖስ የኢትዮጵያ ታሪክ ማዕከል ነው። ከመካከለኛው ዘመን መጀመሪያ አንስቶ ነገስታቱ፣ መኳንንቱ፣ ጳጳሳቱና ምእመናኑ የሀገሪቱ ታሪክ ባላደራ አድርገውታል። የመስቀሉን ክፋይ ጨምሮ አያሌ ንዋያተ ቅድሳትን፣ የነገስታት የወግ ቃዎችን፣ ካባዎችንና አክሊሎችን ዳጋ በክብር ጠብቆልናል። በሀገሪቱ የደረሱ የእርስ በርስ ጦርነቶችና ወረራዎች ወደ ገዳሙ ባለመዝለቃቸው ከ800 ዓመታት በላይ የተጠበቁ ቅርሶችን ዳጋ አቅፎ ይዟል። ከተገነባ ከ300 ዓመት በላይ የሆነው ሙዚየሙ በእነዚህ ቅርሶች ተጣብቋል። ዳጋ ዝምተኛ ገዳም ነው። እንደ ሌሎች ገዳማት ምእመናን ሆ እያሉ ለንግስ እንዲመጡለት የሚቀሰቅስ ገዳም አይደለም። ጸጥታውንና እርጋታውን ይፈልጋል። ከካህናቱ ጸሎት፣ ከአዕዋፉ ዝማሬ፣ ከጣና ውሃ ግምሻሪ ያለፈ ድምጽ አይፈልግም። ሰው ለጸሎት እንጂ ለሆታ፣ ለሱባኤ እንጂ ለለልታ እንዲሄድ አይሻም። የውጭ ቱሪስቶች ከሚገረሙባቸው ነገሮች አንዱ መንፈስን የሚያድስ ልዩ ኃይል የተሰጠው ገዳም መሆኑ ነው። ከ1426 እስከ 1460 ዓመተ ምህረት ነግሰው የነበሩት አጼ ዘርዓ ያዕቆብ ከ1600 እስከ 1625 ዓመተ ምህረት ነግሰው የነበሩት አጼ ሱሲኒዮስና አጼ ፋሲለደስ ለገዳሙ ቤተክርስቲያን ሰርተዋል፣ የነበረውን ጠግነዋል። ዳጋ እስጢፋኖስ በጣና ውስጥ የመጀመሪያው ገዳም ነው። አጼ ይስሐቅ ከ1406 እስከ 1421 ዓመተ ምህረት ለጎሜና ዘጎር የተባሉትን ርስቶች ለገዳሙ ሰጥተው ነበር። በአጼ ዘርዓ ያዕቆብ ዘመን የገዳሙ መምህር የነበሩት አቡነ ይስሐቅ አባ ፍሬ ጽዮን የተባሉትን ሰዓሊ በመንበር ላይ የሚቀመጥ ስዕል እንዲስሉ አድርጓቸው ነበር። በወቅቱም ብዙ የግድግዳ ስዕሎች ተስለው ነበር። በመካከለኛው ዘመን አጋማሽ ዳጋ እስጢፋኖስ የነገስታቱ የመቀበሪያ ገዳምም ሆኖ ነበር። የአጼ ዳዊት፣ የአጼ ዘርዓ ያዕቆብ፣ የአጼ ፋሲል፣ የአጼ ሱስኒዮስ አጽሞች ዛሬም በገዳሙ ይገኛሉ። አጼ ናውድ የአጼ ዘርዓ ያዕቆብን አጽም ከደብረ ነጉድጓድ አውጥተው ወደ ዳጋ ወስደውታል። በ16ኛው መቶ ክፍለ ዘመን ገዳሙ የነገስታቱና የንጉሳውያን ቤተሰቦች መቃብር ነበር። በ1556 እና በ1567 ዓመተ ምህረት መካከል ባለው ዘመን የገዳሙ አበምኔት አባ ገብረ ክርስቶስ ከከንቲባ ገብረ ሚካኤል ባገኙት ድጋፍ ቤተክርስቲያኑን እንደገና አሳንጸውት ነበር። በገዳሙ የሚገኙ ሁለት የሽራ ስዕሎች በዚህ ዘመን የተጠገኑ ሳይሆን እንደማይቀሩ ይገመታል። አጼ ሰርጸ ድንግል ከ1555 እስከ 1589 ዓ.ም
ከአዳሎሽ ጋር ለነበረው ጦርነት ገዳሙን በጸሎት እንዲረዱት ጠይቆ ነበር። ሲመለስም ለገዳሙ በደቅ ደሴት ጉል ተሰጥቷል። አያሌ የከበሩ ቃዎችንም አበርክቷል። ድል አድርጎ የማረካቸውንም ቃዎች በገዳሙ አኑሯቸዋል። አጼ ዘድንግል ከ1596 እስከ 1597 ዓመተ ምህረት ያደገው በኋላም የተቀበረው በዳጋ ደሴት ነው። አጼ ፋሲለደስ በ1659 ዓመተ ምህረት አካባቢ ደርደራ የተባለውን ጉል ሰጥቶ ነበር። አጼ ዮሐንስም ከ1660 እስከ 1674 ዓመተ ምህረት ይህንን ጉል በ1670 አካባቢ አጽንተውታል። አጼ ፋሲል ከዚህም በላይ ቤተክርስቲያኑን ከ1654 እስከ 1656 ዓመተ ምህረት ባለው ዘመን እንደገና ሰርቶ አጠናቆት ነበር። ይሁን እንጂ ይህ ቤተክርስቲያን በ1707 ዓመተ ምህረት ተቃጥሏል። ንጉሱም ዘቢድ የተባለውን ጉልት ለካህናቱ ሰጠ። በዚህም የተነሳ መጀመሪያ በአዘዞ የተቀበረው አጼ ፋሲለደስ በኋላ አጽሙ ወደ ዳጋ ተዛውሯል። አጼ ኢያሱ አዲያም ሰገድ ከ1674 ዓመተ ምህረት ጀምሮ ዳጋን በተደጋጋሚ ይጎበኝ ነበር። ይህን የመሰለ ታሪካዊና መንፈሳዊ ስፍራ የያዘው የጣና ሐይቅ ነው እንግዲህ እንቦጭ በተባለ አረም የመጥፋት አደጋ የተደቀነበት። እናም ይህንን ታሪካዊ ቦታ ታሪካዊ ሐይቅ ለመታደግ የሁላችን ርብርብ ያስፈልጋል እንላለን። ቸርን ሰንብት። ዋቢ ምንጭ ዲያቆን ዳንኤል ክብረት። አዛኝቷ ማርያም